ጥሩ ነው ያለ ነው። የቤት ክራይ ይችላል። በጣም ነው ማመሰግነው ስለመጣችሁ። እንዴ አይቻለም። ወደ ኮሜዲው ቀጥታ ከመግባታችን በፊት ለመተዋወቅ እንዲሆነን ትንሽ ጨዋታ ነገር ብትኖረን አሪፍ ነው ብዬ ስላሰብኩኝ ትንሽ ንጫወት። ሶ እኔ የሆነ ነገር እላችኋለሁ፣ እናንተ በመላሹ የሆነ ነገር ትላላችሁ። ኮሜዲ ማለት ራሱ በቃ ይሄ ነው። አንድ ነገር እናገራለሁ፣ እናንተ ሪአክት አደርጋላችሁ ማለት ነው። በዘፈን ለመጀመር ነው ያሰብኩት፣ ስለዚህ ትቀበሉኛላችሁ ማለት ነው። እኔ አሃ ስል እናንተ አሄ ትሉኛላችሁ። እኔ አሃ ስል እናንተ አሄ ትሉኛላችሁ። አሃ አሃ ጥሩ ነው። ኮሜዲው ካልተሳካ አክቲቪዝሙ ያዋጣኛል ማለት ነው። ይህንን መድረክ ከማዘጋጀቴ በፊት ሁሉም ሰው አንድ መድረክ ከማዘጋጀት በፊት መጠየቅ ያለበት ነገር እኔ የመድረክ ሰው ነኝ ወይ ብሎ መጠየቅ ያለበት ይመስለኛል። እኔ መድረክ ሰው ነኝ ወይ ብዬ ስጠይቅ በልጅነቴ ነው መድረክ ላይ መውጣት የለመድኩት። ገና ሁለተኛ ሶስተኛ ክፍል እያለን ታስታውሳላችሁ፣ የወላጆች በዓል ሲከበር በጣም ጎበዝ ተማሪ የሆኑት ከአንድ እስከ ሶስት የወጡት ልጆች ይሸለማሉ። በጣም በጣም ጎበዝ የሆነው ደግሞ ትሪት እናቀርባለን። የዛን አመት ላይ እኔ አንቀልቅሎኝ እንግሊዝኛ ዘፈን ካልዘፈንኩ ብዬ ቀወጥኩት እና ትምህርት ቤታችን በጣም ጥሩ ነው፣ እንደውም እንግሊዝኛ ከማስተማር ወደ መዝፈን አሸጋገርከን ማለት ነው፣ ስለዚህ በርታ አሉኝ። የወላጆች በዓል ቀን እንግሊዝኛ ልዘፍን ወጣሁ። ያኔ እኛ ሁለተኛ ክፍል እያለን በጣም ፌመስ የነበረው ዘፈን የቴዲ አፍሮ ላምባዲና የሚለው ዘፈን ታስታውሳላችሁ? ክሊፑ የምታስታውሱ ከሆነ ቴዲ አፍሮ እንደ ቴዲ ጸጋዬ ሆኖ ይተውናል። ሌላም ህፃን ልጅ አለ። ከዛ በኋላ በጡት መያዣ ወንዝ ዳር ጋር ላምባ ይዘው እንዲህ የሚጨፍሩ ሴቶች አሉ። በጣም አሪፍ ክሊፕ ነበር። እኔ ግን በጣም የተወሰወስኩት የሀይሌ ሩት ፊቸሪንግ ላይ ነበር። ኤቭሪባዲ ኤቭሪባዲ ሴስ ላምባዲና ላስተዋይ ብዋይ ላሲቲና ኢናሚ ዋይሳ። አሁን ራሱ አይገባኝም እንኳን ያኔ ማለት ነው። ወጣውና ኤቭሪባዲ ኤቭሪባዲ ላምባዲና ውቴ ምናምን አልኩኝ። ከዛ ሽልማት ጠብቄ ስወርድ እንግሊዝኛ አስተማሪያችን አንተ ጠንቋይ መተታም የመተታም ልጅ እንግሊዝኛ ዘፍናለሁ ብለህ መተት ታቀርባለህ ብላ በኩርኩም ተቀበለችኝ። ከዛ በኋላ ያው አስተማሪዎች ሁሌ የሚወዷት ነገር እዚች ጋር ቁንጥጫ አለች። ተቆነጠጥኩኝ እንደተገረዘ ህፃን ልጅ እንደ አደገኛ አማኝ ወደ ቁርአን ቤት ሄድኩ። ከሰዓት ደግሞ ቁርአን መቅራት አለብን። ቀስ ብዬ ፈርከክ ብዬ ሄዳለሁ። እሺ የእኛ ማምስር ጋጋ ብለው ኡስታዛችን ደግሞ በጥፊ ከዛ ልምጭ አስቆረጡኝ። ልምጭ ዱላ ማለት ነው። የቲክቶክ ጀኔሬሽኖች አታውቁትም እሱን። ራሳችሁ ቆርጣችሁ ነው የምትገረፉት። ራሳችሁ ትቆርጣላችሁ እና የሚያመው ያልመሰለውን ከመረጣችሁ ራሳቸው ሄደው ስለሚያመጡ በደንብ የሚያመውን መርጣችሁ የምታመጡት ለራሳችሁ። እጅ የመጣው ተቀጠቀጥኩ ማለት ነው። በጣም ተገረፍኩ። ቶርች አደረጉኝ ማለት ይቀላል። ዘፍኜ እንደዛ ያደረጉኝ ብዘምር ገልብጦ ነው የሚገርፉኝ። ድንገት የመዝሙር ቪዲዮ ላይ በከታቸው ይረሽኑኛል። በጣም ቁርአን ቤት አረ ነው ለምን ዶር ሰው ቁርአን ቤት ማለት እንዴት መሰላችሁ? ሙስሊም ላልሆናችሁ ሰዎች ሰንበት ትምህርት ቤት ሰልሞ ማለት ነው። ግብረ ገብ የምትማሩበት ነው። አሪፍ ኡስታዝ ያጋጥማችኋል። ብዙ ነገር የምታገኙበት ነው። ግን ዱላ አለው። በጣም ነው የምትቀጠቀጡት። ያው ኡስታዛችን ጀስት እጃቸው ከሄደ ይመታችኋል እና በተጠንቀቅ ነው የምትጠብቁት። ወደ እናንተ ከዞሩ ሽል እያላችሁ ማለት ነው የምትቀሩት። ይገርፏችኋል። ኡስታዛችን በጣም ደስ የሚሉ ሰውዬ ነበሩ። አሁን መልካቸው ትዝ አይለኝም። ትንሽ የምለያቸው አገጫቸው በጣም ረጅም ነበር።
ይሄ በጣም የማይጠበቅ ያህል አገጫጭ በጣም ረጅም ከመሆኑ የተነሳ ሲዞሩ እንደ ሊሙዚን አስፈታው ነው ሟዝ አታርፈም ሌላ ወንዶች ጋር ምን ተሰሪያለሽ እና ሄዳለሁ በጣም ረባሽ ስለነበርኩ አለክሳለሁ ሄዳለሁ አለክሳለሁ ሄዳለሁ አለክሳለሁ በጣም ባልቃሻነት የነበር መታወቀው የዛን ጊዜው ሟዝ ብታዩት አሁን ሰለሞን ቦጋለ ሳቂታና ተጫዋች ነው አልክሺ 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 እንባ ጠፍቶኛል ማለት በጣም ማለት ነው እንባ ያለቀው እና አሁን ለቅሶ ቤት ሲሄድ አላለቅስም ለቅሶ ቤት ሄዳችሁ በጣም ማልቀስ ያለባችሁ ሁኔታ አጋጥሟችሁ ግን ደግሞ እንባችሁ ጠፍቶ ያቀል ከዛ ታጓራላችሁ አባዬ አባዬ ሴት ናት የሞተች አባዬ ጥግ ላይ ከእድር ተወክለው የመጡ ታዛቢዎች አሉ ምንድን ነው የሚያጓራው እውነትም ጠንቋ እየጠንቋ ይልጅ የሚታዘባችሁ ለቅሶ ቤት በቅርብ የሰማሁት ነገር ባይሆን ሰው ኑሮ ተወዷል ይላል አይደል ሞት ነው የተወደደው ወገን መሃል አዲስ አበባ ላይ ማለት መብራት የለውም ውሃ የለውም መቃብር ማለት ነው ስቱዲዮ በቃ ባዶ ስቱዲዮ 53000 ብር ነው የሚሸጠው ከዛ በኋላ በቃ መሞት አትችልም 53000 ብር ከሌለ እኮ መቃብር አትችልም 53000 ብር ወይ እንደኔ አይነት ባለቤት ካጋጠማችሁ አሪፍ ነው 53000 ብር እኮ መቃብር ለአንድ መቃብር 53000 ብር ነው የሚያስከፍሉት እላታለሁ አይ ጥሩ ነው ለአንተ 53000 ብር አላ ወጣ መዘጋጃ ጥላhallው እንደሚያርግ ያርጋል መንግስት ኑሮ በጣም ተወዷል ኑሮ በጣም ተወዷል እንዴ ተዘግዝቀናል ወገን ልክ አርጋው በራሱን ታስተውሳላችሁ ልክ እንደ አርጋው በራሱን የተዘገ አርጋው በራሱን አታስተውስቱ አርጋው በራሱ ማለት የጉራጌው ማይክል ጃክሰን ማለት ይዘፍን ይዘፍንና ላስተውሳችሁ ላሳያችሁ አይደል ምን ስራልኝ ይዘፍን ይዘፍንና በአናቱ ይተከላል ከዛ በኋላ በእግሩ ቆሞ ያጨበጭባል ሶ በአናቱ ቆሞ በእግሩ ያጨበጭባል ይዘፍን ይዘፍ ለውጡ በሉት በቃ ይመጣና በአናቱ ይተከላል እና ለመጀመሪያ ጊዜ በአናቱ ሲወድቅ ያዩት ሰዎች እሪ ብራም ብለው ቀውጠውት ነበር ከዛን ጊዜ በኋላ ነው ይባላል የጎራግኛ ዘፈን ላይ እሪ ማለት የተጀመረው አሉ ነው ታሪክ ነው የታሪክ ጉዳይ ነው እኛ ደግሞ በታሪክ ስንስማማ ታቃላችሁ በጣም ጸዴ ነን ኢትዮጵያውያን በታሪክ ስንስማማ በጣም ነው የምንስማማው አይ ሚን አንድ ሀገር ከየት እንደጀመረ ሚከራከር ሀገር ያለ አይመስለኝም ከኛ ውጭ ግማሹ ኢትዮጵያ የምትጀምረው ከ3000 ዓመት ነው ብሎ ይላል ግማሹ ከ150 ያረጋታል እንደዚህ አይነት የቁጥር ጋፕ የምታገኙት ከናታችሁ ጋር ገቢያ ስትሄዱ ብቻ ነው ከማዘርጋ ሱቅ ትሄዳላችሁ እቺ ጫማ ስንት ናት ልጅ 2500 ናት ማዘር 60 ብር ልሰዱ ታሪካችን በጣም አስቸጋሪ ነው ያው ኦልሞስት 60 አመት ያህል ነው በአጼ ሚኒሊክ ላይ ስንጨቃጨቅ አጼ ሚኒሊክ እንዲያርቁን አጼ ሚኒሊክ እንዲያላርቁ አጼ ሚኒሊክ ጀግና ናቸው አጼ ሚኒሊክ እንደዚህ ናቸው በጣም ነው የምንጨቃጨቀው በአጼ ሚኒሊክ ጉዳይ እና አንድ ቀን ከሞቱበት ተነስተው ምን ነው ልጆች ከኔ ውጪ ንጉስ አላያችሁ እንዴ ለምንድን ነው ማትፈቱኝ ምን ነው ሸዋ ታው አንተ አንቀ እንዳትዘፍን አንተም እንዳትቃወመኝ እረፉ እኔ እንደሆነ አንዴ ስሜ ጠፍቷል መላሳችሁ ነው ቆርጬ ማስቀመጥላችሁ ሚሉን ይመስለኛል የኢትዮጵያ ታሪክ እንግዲህ በጣም ፖለቲከኞቹ ነው የሚጠቀሙት አይ ሚን መጨቃጨቅ ያለበት አይመስለኝም ታሪክ ላይ ከቻል ተምረን ካልሆነ ደግሞ ትተነው ማለፍ ያለብን ይመስለኛል ግን እኛ ሶ 2014 ሳናልቅ አለቀ ስቀን እንሸኘው ብዬ ነበር ፕሮግራሙን የጀመርኩት ልክ ማስተዋቂያውን የጀመርኩ ቀን ጦርነቱ ቀጠለ እውነትህ ነው አላለቃችሁም እንዴ ብሎ ያስጀመረ ዘብ ይመስል አምና ጦርነቱ እዚ ሁለተኛ ዙር ነጻ ሊያወጡን ደብረ ብርሃን ደርሷል ነበር ከዛ ህዝቡ ሁለት ዙርማ ነጻ አታወጡን ቢያንስ በዚህኛው ክፈሉን ብሎ ቀውጦት ነበር ያኔ አልቀወጣችሁትም እናንተ ቀውጠነው ነበር እና ሀገሪቱ እንዳለ ፍተሻ በፍተሻ ሆና ነበር በየቦታው ይፈተሻል ሁሉም ሰው ሮንድ ሆነ
እና ግርግር ለሌባ መቻናል ይባሉ ሌቦችም መጡ ሮንድ ለብሰው ፒፕስ ምናምን አሰርተን ነበር በየሰፈሩ ሮንዶችም አብረው ይፈትሻሉ የሚዘረፍ ካገኙ ይዘርፋሉና ሁለት ሮንዶች አንድ የሰፈራችንን ቀበጥ ልጅ አስቆሟት ማታ ነው ቅንቅን ይያለች እየደች ያለ ነይ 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 ያለሽን አውጭ እኔ ምንም ማላስቆም ምናምን አለች ቦርሳ ይዛለች ስለዚህ መፈተሽ አለበት አይደል ያለሽን አውጭ ባክሽን አታስለፊ ቀወጠች ከዛ እሺ አሉና አንደኛው አዛዥ አንደኛው ታዛዥ ሆነ ፈተሻት ቦርሳውን ፈተሽው ሲገባ ምንም የለም ቁልፍ ብቻ ነው ሰው በዚህ ማታ ቢያንስ ሞባይል መያዝ አለበት ብርም ሊኖራት ይችላል ፈተሻት ከረቀት አይታን ጥስ መያዣው ውስጥ ከተታው ነው የሚሆነው ገባና ፈተሻው ገባ ፈተሸ ምንም የለም ሰው እንዴት ምንም ነገር ሳይዝ በርግጠኝነት የሆነ ነገር ይዛለች ፓንቶስ ግባና ፈተሽ ሚፈተሽው ልጅ አመነታ አረ ምን እሺ እኔ ዛማ አልገባም በጣም ይደብራል አልገባም ምናምን ሲል ምትፈተሽው ሴት ይዞር ብላ ወንድሜ ለምንድን ነው አለቃም ቢልህም ማሰማ አሉ ነው ይሄም አሉ ነው ይልቅ ያ ሮንዱ ጊዜ ፍተሻ ቢሮ አመሸውና አንድ ቀን ሲያቀብጠኝ በራይድ ወደ ቤት እየገባው ነውና ለከዚ ወሎ ሰፈር አከባቢ ከኛ ራይድ ፊልፊት አንድ መኪና ፊልፊት አይ ቲንክ ጥቆማ ደርሷቸው ይመስለኛል ፖሊሶች በፍጥነት መጡና መፈተሽ ጀመሩ እና ወዲያው ማስቆም ሲጀምሩ ከፊታችን ያለው መኪና መሰለኝ ጥቆማ የደረሰበት የሚያቆም ምናምን ነገር አስመስሎ ነደው ከዛ በኋላ ፖሊሶቹ ደነገጡና አቀባብለው ተቆሱበት ከዛ በኋላ ስፖኪዮን ነው የመጣው ፕሽ ሰፈሩ እንዳለ ተረበሸ እኔ ሽንት የለቀኩት ከዛ ሰው ሲፈራ በጣም ነው የሚያስቀው በነገራችን ላይ ፖሊስም ሆነ ምናምን ሲደነግጥ የሚያረገው ነገር በጣም ነው የሚያስቀው በ120 የሚበርን መኪና በሩጫ ሊከተሉት ፖሊሶቹ ማለት ከዛኛ አሳዘኑን ያኔ አርበኝነቱም አለ ንጉቡ ብለን መኪናችን ጋር አስገባን መኪናው አስገባን ልንከተላቸው ማለት ነው ግቡ አላቸው ገቡ እና ጀብደኝነት የተሰማን ነው እኔ ደረት ያካባቢ ተወጣጥሯል ደረት ያካባቢ አይደለም እዚህ አካባቢ ነው ግን ፖሊሱ ባለበት ድጋሚ መሽናት አልፈለኩም ፖሊሱ እንዲህ ብሎ አቀባብሎ ነው ያለው የተቀባበለ ጭሱ እንዲህ የሚቦን ማለት ነው የተቆሰበት እና ድንገት ሳሶ ቃብ ያረገው ጣ ነው የሚያረገኝ እና እንዲህ ተሳውቀን ያለውት እየበረረን ሄደን ስንከተለው መኪናው ተሰለበብን ከዛ እየተገቡ ብለን ተወዛግበን ቆመን ይያለ ከኋላ ፓትሮል እየበረረ መጣና እንዲህ ተሽከርክሮን ቆመ ቀይ መለዩ ያረጉ ፖሊሶች ወረዱን አንጣጥረው ይተኩሱብን ማለት ነው የተወጣጠረው ነገር ተለቀቀ ሸናውት ሙአዝ ከነ ድንግልናሽ ተሰዋሽ ለሀገር መስዋዕቱን ክብዬ በቃ ተስፋ ቆረጥኩ ፖሊሶቹ ወረዱና አስረዱልኝ ሶ ቅርብ ጊዜ አግብቻለሁ እና ለባለቤቴ ይሄንን ስራ ስፈታ ምን ነው ሆነው ነገር ስናጣ ነገርኳት ለዚህ ሆኖ ሸንቼ ምናምን ብዬ ማለት ነው ከዛ በኋላ ቴሌቪዥን ላይ የዳይፐር ማስታወቂያ መጣ ቁጥር እኔ ምን ሙአዝ ይባንተ ሳይዝ ምኖራችሁ ይመስላል ትለኛለህ ሌላ እንደዚህ በጣም የደነገጥኩበት ታይም የኢሬቻ ባልቀን ነበር ከዛሬ ከሁለት አመት በፊት ኢሬቻ መታስተውሱ ከነበረ ኮቪድም ነበር መንግስትም ተቃውሞ ምናምን ስለይፈራ የተመረጡ ሰዎች ብቻ ነበሩ ያከበሩት የዛን አመት ተስተውሱ ቆል እና መንግስት ከከለከለንማ እኛ በራሳችን ሶሻል ሚዲያ ለምን አናከብረው ምናምን ተብሎ ትኩረት እንዳለ ወደ ሶሻል ሚዲያ መጥቶ ነበር ሶ እኔና ጓደኞቼ ለምን ሶሻል ሚዲያው ላይ መልእክት የሚያስተላልፍ የሚያስታርቅ ነገር ፎቶ ተነስተን በጽሁፍ ምናምን አጅበን አናስተላልፍ ብለን ቀኛ አስታራቂዎች ማለት ነው እኛ ወባሳንጆች በመልክ ቀረበት ላለ ለናስታርቅ ምናምን ፎቶ ስለዚህ ምን እናርክ በዚህ ጋር ያባ ገዳ ባንድራ ያለበት በዚህ ጋር አረንጓዴ ቢጫ ቀዩን አሰፍተን ዲዛይን አድርገን ለምን ፎቶ አንለቅም ማለት ማስታረቃችን ነው እንግዲህ በእኛ ቤት ከዚህ ነው የሚነሳው ችግራችን በማያገባን ጉዳይ ነው እንግዲህ ተነስተን ባና እንዳርጋው በራሱ ባናታችን ገባለበት ተው ምን ይለ ምን ይለ አሰፍተን ዲዛይናችንን ያ ሶስት ስቴዲየም ጋር ነው የሚከበረው ሜክሲኮ ጋር ጠጋ ብለን ለምን ፎቶ አንነሳማለና ሶስት ልጆች ነን ሜክሲኮ ጋር ደረስን ሜክሲኮ ጋር ስንደርስ የተመረጡት ይሄ የሚያከብሩት ሰዎች እየተመለሱ ነው አስፋልቱም ተከፋፍቷል መንገድ ተጀምሯል ስለዚህ ጠጋ ብለን ስቴዲየም ጋር ምናምን እየተነሳን ሼር ያደረግን ለምን አንሄድም ማለት ተጠጋን ስቴዲየም ጋር ደረስን ፎቶ መነሳት ጀመረን
ኮዋላችን ዳውን ዳውን አብይ ዳውን ዳውን አብይ ምዱ ሰዎች መጡ ማለት ነው። ሶ ነፍስ እንዳወቀ ሰው ከዛ አካባቢ ብን ብለን ነው መጥፋት ያለብን አይደል? እኛ አይ እኛ ኮ የሰላም አስከባሪዎች ነን በጦርነት መሐከል የሚያልፍ ነው ሰላም አስከባሪ ማለት ነው ብለን ችላላቸው። ለከ መንግስት ችላ እንዳላቸው ፌደራል ፖሊስ ግን ችላ አይልም። እያሳደደ ከዛ ጋር ሲመጡ ተቀላቀሉ ሰዎቹ። ከዛ በኋላ እንደ ቆሎ ዘገኑ ትንጥነንኩ። ከዛ በኋላች ባስ ውስጥ ወሰዱንና የሆነ ትምርት ቤት ነገር እንደ ስር ቤት የሚተከማት እንደ ጥሬ በተኑን። ብስጭታቸውን ብታዩ ይቆረጥሙን ነበር ነው የምትሉት። እስኪ ጆዋር መጥቶ ያስፈታችሁ እንደሆነ እናያለን። እስኪ ጆዋር ነው ይላካችሁ አይደል? እስኪ ጆ ስለራሱ ስረኛ እንኳን ይላል ያስፈታ። ተስፋ ቆረጥኩ። አይ ሙአዝ መበስበስሽ ነው እዚሁ። ከዛ ሁለት ክላስ ምናምን ነገር ውስጥ ሊያስገቡን ይለዩን ጀመር። ወንዱና ሴት በጾታ ከፍለው ይለዩ ነው። እና እኔ በጣም እያለቀስኩ ስለነበር የት እንደሚከቱኝ ግራ ተቀ እሺ ልክ እኛ እየለዩን ይያለ ሶስት ልጆችን በደንብ ለዩን። በዚህ ጋር አንጓዴ ቢጫ ቀይ አርገናል እና ኮከብ የለውም። አሃ እስክንድር ነው አይላካችሁ ባንዲ የጆዋርም እስክንድር አቀራርበናቸዋል ብለን እናስባለን እኛ። ከዛ በኋላ ለዩን የሆነች ክላስ ውስጥ አስገቡን። ሶ ስለኔ አንድ ባህሪ ልንገራችሁ። በጣም ሲጨንቀኝ፣ በጣም ደስ ሲለኝ፣ በጣም ሲከፋኝ፣ በጣም ስጓጓ ምናምን እንቅልፌ ነው የሚመጣው። እስካሁን ለምን ልጅ አልወለዳችሁም ካላችሁ መልሱ ይሄ ነው። ቶሎ ነው እንቅልፌ የሚመጣው። ጠግጋ ኮርነር ነገር አገኘውና እኔ ደገፍ ብዬ ተኛው። አንድ ሁለት ሰዓት ምናምን ካሰሩን በኋላ ልጆቹ ጓደኞቼ ሄደው አስረዱ። በቃ ልጅነት ነው፣ እኛ ልናስታርቅ ነው፣ ኢትዮጵያ አንድነት ነው ብለን ነው ምናምን ብለን ኮከቡ ወድቆብን ነው ምናምን ብለው አስረዱና ተፈታን። ሰው ልክ እየወጣን እያለ የጠበኩት ፌስቡክ ላይ ፖስት አድርገነው ስለነበረ ፎቶችን መቼም መታሰራችንን ሰምቷል ህዝቡ፣ እየተቃወጠ ነው። ምን ብለውን ይሆን? የሰላም አስከባሪ ብለውናል። ማተመ ጋንዲ ይሉን ይሆን? እኔ ትንሽ ፊቴም ረዘም ሲል ማልኮም ኤክስ ይሉኛል ብዬ ፌስቡክ ስገባ ፎቶችን ኤክስ እየተደረገ እየተሰደብን ነው። እና ከሁለቱም ወገን ነው የሚሰድብን። ግማሹ አሽቃባጭ ይለናል፣ ግማሹ ቃለዋጭ ይለናል። ከዛ በኋላ መሀል መቆም ፈራሁ። ፖለቲካ ሰለቸኝ። በማያገባኝ ነገር መግባት አቆምኩ። ግን ፖለቲካ ሱስ ነው። እየራሹ አስተያየት መስጣችሁ አይቀርም። ብትታሰሩ እንደኛ ብትንገላቱ ብዙ ተመልሳችሁ እዛው መግባታችሁ አይቀርም። ሱስ ነው። ብዙ አይነት ሱስ አለ። ከዚህ ጋር ማይገናኝ አንድ ያጎቴን ሱስ ልንገራችሁ። የጃመል አለበት። በጣም ከባድ የሆነ የጃመል አለበት እና እዚህ ሀገር ሰርቆ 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 አይ ቲንክ ሰለቸው መሰለኝ ወይ የሚሰረቅ ነገር ጣፋበት መሰለኝ አንድ አረብ ሀገር ሄጄ መስራት አለብኝ ይሄንን ሙያ ማሻሻል አለብኝ አለ። ና አረብ ሀገር ካሌ አረዚው ስራ አይ አረብ ሀገር ይላልው ሄደ። ሶ አረብ አንድ አሁን ስሙ ማልነግራቸው አረብ ሀገር ላይ በሸሪያ ነው የምትተዳደረው። ከሰረቃችሁ እጃችሁ ይቆረጣል። ሄደ የመጀመሪያው አመት ገና ሁለት ወሩ ምናምን ይያለ ግራጁን ቆርጠው ላኩት። ከዛ ቤት ተሰበሰበ። እባክህ ነው እንድሜ እዚሁና ስራ በሞያህ ብታገለግል ቀበሌም ክፍለ ከተማም ስራ አጣጣም። አንተ ጫቢ ነው ሊፈልጉም ይችላል እንደ በቤት ሰምራም እናስገባሃለን እባክህ ግባአለው። አልሰማም አለ። ድጋሚ ተመልሶ ሄደ። አሁን ድጋሚ ሄዳለሁ ሰራለሁ ብሎ ማለት ነው ሄደ። በሳምንቱ ያዙት። ሁለተኛ ጁን አስቆርጦ መጣ። እነዚህ ተረገሙ አረቦች ሰደርያ አርገው ላኩኝ ይያለ ያማራል። ከዛ ሚቋቋምበትን ትንሽ የገንዘብ ምናምን ነገር ሰጣነው ቤተሰቡን እንዲያስተዳድር ምናምን ነገር። ከዛ ፈጣን ማለት ነው። ባለፈው ደውለው አጎቴ ከቤት ጠፍቷል። ምን ነው ምን ሆነ ትዳሩስ? አይ በቃ ጠፋ። ምን ሆነ? ልጁ አቦሰ ምን ጫውት ያለች አስቸገረችው። አሉ ነው ያ
ሱስ ስለ ሱስ ይወራ ነበር እና ሱስ መጥፎ ነው አሁን ያስቸገረን ያለው ደግሞ የሶሻል ሚዲያ ሱስ ነው አይደል በጣም ብዙዎቻችን ሶሻል ሚዲያው ከስልካችን ጋር ያለን ቅርበት በጣም ያስፈራ ሆኗል አንዳንድ ሰው ከስልኩ መነጠል እየፈራ ነው አዲስ ሰሞኑን የሆነ ነገር ያነበብኩ ኖሞፎቢያ የሚባል ነገር መጥቷል አሉ ምንድነው ከስልካቸው መለየት የሚፈሩ ማለት ነው ስልኩን ከመተውስዱባቸው ይሄ እዋዋን ምናም የሚለው ልጅ ደጋግሞ ቢያዩ የሚሻላቸው ሰዎች አሉ አሪፍ ነው ስልክ ከስልካቸው እንደተለየ እንዲ አታች ያደረገን ደግሞ አይ ቲንክ ሶሻል ሚዲያ ነው አይደል ትዊተር አለ ፌስቡክ አለ ኢንስታግራም የሚወዱ አሉ ቲክቶክ የሚወዱ አሉ በጣም አስቸጋሪ የሆነ ሱስ አለብ ሶሻል ሚዲያው አልጎሪዝሙ ራሱ በጣም የሚገርም ነው ለምሳሌ ጎግል ላይ የሆነ ነገር አንድ ይሆን ተጣ አፌ እየደረቀ ነው ሶሻል ሚዲያ ላይ ጎግል ላይ የሆነ ነገር ሰርች ካደረጋችሁ ፌስቡክ ላይ ማስታወቂያ ሆኖ ይመጣላችኋል ለምሳሌ ኦንላይን ኮርስ ሰርች ካደረጋችሁ ፌስቡክ ላይ ኦንላይን ኮርስ የሚሰጡ ዩኒቨርሲቲዎች አድ ያረጋሉ ጫማ ምናምን መግዛት ፈልጋችሁ ሰርች ካደረጋችሁ ጫማ የሚሸጡ ሰዎች ሌላም ነገር ሰርች ካደረጋችሁ ሌላ ነገር ይመጣላችኋል ለኔ የሚመጣልኝ የአሊባባ ማስታወቂያ ነው ማስታወቂያ ከመለው አሽሙር ብለው ይሻለኛል የቦርጭ ማጥፋይ ማስታወቂያ ደጋግሞ ያሳየኛል ለኔ እና አይዋለው ብሽሽቅ ደሞ ብዬ አልፈዋለሁ ምንድነው የሚያበሻሽቀኝ ይላልኩ አልፈዋለሁ እና የሆነ ቀን እስኪ ስንት ነው የሚያወጣው ሰው ቦርጭ ለማጥፋት ከፈለገ ይሄን ማሽን ለመግዛት ቢፈልግ ስንት ነው የሚያወጣው ብዬ ክሊክ ሳረከው ማስታወቂያው የቦርጭ ማጥፋይ ማስታወቂያ ይጣፋና የጁስ መፍጫ ማሽን ያሳየኛል እስኪ መጀመሪያ ብላ የሚል ይመስለኛል ከሶሻል ሚዲያ ጋር ብሽሽቅ ፌስቡክ ላይ ለብዙ ነገር ፌስቡክን ለብዙ አላማ የሚጠቀሙታሉ የፖለቲካ አላማቸውን ለማስረጽ የሚጠቀሙታሉ just ስኬታቸው ምናምን ሰርች የሚያሳዩ አሉ በጣም ብዙ ለብዙ አላማ የሚጠቀሙዋሉ የሚጀናጀኑ አሉ አብዛኛው የሚጀናጀነው ይበልጥ ይመስለኛል አንድ ጓደኛችን ሶ በጣም ነው የምትጀናጀነው እና ፌስቡክ ላይ ፎቶውን ፖስት ከማያረጉ ሰዎች ጋር አሱ ትጀናጀናለች እና ረጅም አመት ተጀናጅነው አውርተው በስልክ አውርተው ምናምን ነገር ለምን ዴት አናረግም ተባባሉና ዴት አድርጋ ተመለሰች እንዴት ነው ስላት በኢየሱስ ስም ትላለች ወሮሻ ማንቺ አረ በስመ አብ ትላለች ምን ተፈጠረ ነው ሶ እንዳሰበችው አይደለም መልኩ ካወራውና ከድምጹ ምናምን ተነስተ እንደገመተችው አልሆነላት ኦኬ ለዛ ነው ማለት ነው ፎቶ ፖስት ማረጋው አልኳት እና ታዲያ ቀስ ይያለ አለማምደንም እንዴ የመጀመሪያ ቀን ፖስት ያረጋል በኢየሱስ ስም ሰይጣን ወጋው እንላለን ቀስ ብሎ ፖስት ያረጋል ትንሽ ቀላቢል እኮ ምንም አይደለም እንላለን ተን እሄ ቁጥርሱ አይኑ ይያለ እንለምደዋለን ገብቷል አይደል ያንተን ፊት እንደለመድነው ማለት ነው ሙዚቃ እንስማና ተመልሼ እመጣለሁ ልካበት